مسلموت ميست ساسرون عند ميادرقون يغرا ميادرقون من دناتشو زيهاجر استيالون بلن سنناسب وسنناتشو هم لا عالم عالشن لا بعالم عالكف درجة يسابوشن عما لكاكت مكرس ميشلو هلت تقوامات نيالوت النزا هلت تقوامات يتبه تقوامات لا يميديا تقوامات ناتشو ሁላችሁም ስለመውጣት አስተውሳላችሁ በሶስት ሳምንት ውስጥ የህዝብ አጀንዳ እንዲሆን ያደረጉት ዱዓቶች አይደሉም ኡስታዞች አይደሉም ወነታውን ማውራት ስላለብን የሚዲያ ተቋማትና ሚዲያ ላይ የሚንቀሳቀሱ ከዲጂታል ሚዲያ እስከ ሶሻል ሚዲያ ያሉ ግለሰቦች ናቸው ንገርማችሁ ሼክ አደም 110 እድሜ የኖሩ ሰው ናቸው ከዚህ ሁሉ ንገርም የሞቱ ጥለት ከሁለት ቀን በፊት ግን ሲያስቀሩ ነበር ዩኒቨርሲቲ አለ ለምሳሌ እስላሚክ ዩኒቨርሲቲ ኖሮ የተለያዩ ሼኾች የምጣቁበት የሆነ ብሎክ ነገር ግን የራሱን ታሪክ በደንብ እንዳያቅ ስለተደረግን የሰሜኑ የምዕራቡን አያቅም የምዕራቡ የምስራቁን አያቅም እንደዛ ሆነናል ትልልቅ ፋውንዴሽኖች ሁላችንንም ውስጡ ላይ ምንወከር ፋውንዴሽኖች እንድኖሩን ፍላጎት አለን ግን መቼ ነው የሚጀምረው የት ጋር ነው የሚጀምረው ማን ነው የሚጀምረው የትኛውም ተቋም ህዝባዊ የመሆን ራዕይ ካለው ህዝብ ባለበት ቦታ መገኘት አለበት አይደል ምን ያክል ተቋማት ናቸው የቲክቶክ አካውንት ኖሯቸው እዛ ገብተው አሳም ያጠምዱት ወይም ለሚፈልጉት አላማ ሰዎችን ለማውጣት የሚጠቀሙበት ብለን ስናስብ ወክልናውን አናገኘው ያ መሐመድን ወአለ አሊሂ ወሰህቢሂ አጅማኢን السلام عليكم ورحمة الله وبركاته. بمجمل يا نرجع كل أحجهم زيادة لأي تقنية أحجهم ترية زيادة لأحجهم ينهي بالمعوج تاوكي قلزوج أكتبستوج يمعزب أنكيوج النوم ميدياوج كل أحجهم ترياچنا كبراچيو لذه لتكبروا لتكدسوا منها لتبركوا كان انديوم الله سبحانه وتعالى قديتا يا دبر بنيا ديناچن لمكدم لماغلغل معرفسواچن كاللبت شجر لماوتات زاري على مكف يا فاونديشن يا شيك ادم توان فاونديشن لمقوام ترياچنا لمقوام سلمتاچو باباسن نمسكناچوالن بسم الله الرحمن الرحيم كلاتكم لذي تعلق علاما زي بوتا يطاليوچن تري اكبراچو سلمتاچو باباسن تعالسن اجي ادرگن نمسكنالن የመጣችሁበት ቦታ ወይም የመጣንበት ቦታ ሐቂቃ በአይነቱ በአገር ደረጃ ልዩ የሆነ አላማ ወዳለው ነው የመጣችሁት ወይም የመጣነው ምክንያቱም ወለሞቿን ያላከበረች ሀገር ተስፋ የላትም እድገትም የላትም ይህ የአላህ ሱብሃነሁ ወተዓላ ሱና ነው በነገራችን ላይ ዑለሞቻቸውን ያከበሩ ሀገራት በታሪክ ውስጥም በስልጣኔ ማማ ላይ ተቀምጠዋል። ዒልሙ ዘርፉ ቢለያይ ማለት ነው። የተለያዩ ዓለማት ወይም የተለያዩ ሀገራትን ስልጣኔ እድገት አልፎ ዓለምን የመምራታቸውን ሚስጥር በመንፈትሽበት ጊዜ ከዒልምና ከዑለሞቻቸው ጋር ባላቸው ትስስር ወርኝት ቀረረብ ነው ዑለሞች በማህበረሰብ ውስጥ ከፍ ያለ ደረጃ የዕልም ማዕከል በአንድ ማህበረሰብ ውስጥ ከፍ ባለ ደረጃ ከተቀመጠ ድረስ ያ ማህበረሰብ ላዛለ በኸይር ተስፋ የሚደረግ ተስፋ የሚጣለበት ማህበረሰብ ነው ማለት ነው ይሄ ያው እንደምንነሳ ሐሳቡላችንን እንድናስተውሰው ነው መናቀው ነገር ነው ማውራ ያለሁት ማለት ነው የሸኻድም ቱላ
فاونديشن ዋንኛው አላማው ይሄ ነው ይህ ማህበረሰብ ማደግን ከፈለገ መከበርን ከፈለገ ከሙ ከትውልድ ወደ ትውልድ እንዲሸጋገር ከፈለገ ዕልምን ዑለሞችን ማክበር አለበት ያለበለዚያ በዑለሞችና በማህበረሰቡ መካከል በዓለም ማከራትና በማህበረሰቡ መካከል ክፍተት እየተፈጠረ በሄደ ቁጥር ረሱል አለይሂ ሰላቱ ወሰለም በአንድ ሐዲስ እንደገለጹት يقبض العلم በሌላ ሐዲስ ደግሞ يرفع العلم يقبض العلماء حتى اذا لم يبقى في الناس عالم عالم كما يقدر درس علم በዓለሞች መነሳት ይነሳና ይነሳና ጃሂሎች ይቀራሉ ጃሂሎች ደግሞ ለራሳቸውም ጠሙ ማህበረሰቡንም የሚያጠሙ ወደ ጥፋት የሚወስዱ ይሆናሉ ይሄ ከባድ አደጋ ነው የሚመጣው ማለት ነው ዕልምን ከተንከባከበን ዑለሞችን ካከበረን ለዑለሞች በሚገባው ልክ የሚገባቸውን ነገር ካደረገን እንደ ማህበረሰብ ተከብረን እንደ ማህበረሰብ ታንጸን ለመቀጠል ወስነናል በመንገዱ ላይ ነው የምንኖረው ማለት ነው ስለዚህ የሼክ አደም ቱላ ፋውንዴሽን ዋንኛው አላማ ማህበረሰቡ ዑለማውን በዚህ አይነት መልኩ ማክበር አለበት ክብሩ ደግሞ በሆነ ቦታ ላይ የሆነ ድግስ እንደግሶ አስጮሆ የሚቆም ሳይሆን ለትውልድ የሚዘልቅ ነው መቻል አለበት ባንድ አካባቢ ላይ የሚተከለው ነገር ለሌላ አካባቢ አርአያ የሆነ ዛሬ ዓሊሞች ዕልም ያስተማሩ ያሉ ዓሊሞች ሞራል እንዲኖራቸው ለካ ይህ ይዘን ያለነው ያስተማርነው ያለነው ነገር ክብር አለው ማህበረሰባችን ቦታ ይሰጣዋል ያከብረዋል ከሞትን በኋላም ለካንን ረሳም እንታወሳለን በደረሶቻችን ብቻ ሳይሆን በማከላት በህዝቡ ዘንድም እንታወሳለን የሚል ትልቅ ስንቅ ነው የሚሆናቸው ለዑለሞች ብቻም አይደለም ለደረሶችም ብቻ አይደለም ዕልምን የሚያፈላጉት ያለው ዝንባለ ያለው ሰው ሁሉ እንዲህ አይነት ነገርን በሚያይበት በሚሰማበት ዕልም የሚባለው ነገር በድሮ እንደሚባለው ጎበዝ ጎበዝ ወደ አካዳሚክ ልኮ ደንባራ ደንባራ ወደ ደረስነት የሚላክ አይነት ሳይሆን እንደው የተመረጠ ሰው የተከበረ ሰው ከቤተሰብ ውስጥም ትልቅ ቦታ የሚሰጠው ልጅ ወደዚህ እንዲሄድ ጭምር የሚገፋፋ ነው የሚሆነው አንዱ ይሄ ነው ሁለተኛ ሼክ አደም ቱላ ፋውንዴሽንን በዚህ አይነት መልኩ ሲደራጅ በኋላ በተወሰነ መልኩ የተዘጋጀውን ዲዛይን ምንመለክ አኒሜሽን ምንና ይሆናል ኢትዮጵያውያን ሙስሊሞች የሚያስተሳስሩን አንድ የሚያደርጉን የጋራ የሚያደርጉን ምንድናቸው እዚህ ሀገር ውስጥ ያሉን ብለን ስናስብ ውስናቸው የሉም ማለት አልደፍርም የአንድነታችን መሰረት የሆኑ ሁላችንም እዛው ስትራሳችን ምን ልናይበት የምንችልበትን ምን አለን ምን ማከላ አለን ምን ማከላት አለን እንደ ኢትዮጵያውያን ሙስሊሞች ዩኒቨርሲቲ አለ ለምሳሌ እስላሚክ ዩኒቨርሲቲ ኖሮ የተለያዩ ሼኾች የምጣቁበት የሆነ ብሎክ መንገድ ወይ አደባባይ ወይ የሆነ ነገር ብለን ስንጠይቅ የለንም ስለዚህ ፋውንዴሽን ያክሱሙን ወይም የሽሬውን ዓለም ዘታች ጅጅጋ ወይም ጎዲ ጠረፍ ካለው ዓለም ጋር የሚያስተዋውቅ የሚያስተሳስር የጎንደሩን ዓለም ከጅማው ጋር የወለጋውን ከሐረር ጋር የደቡቡን ከምስራቁ ከሰሜኑ የሰሜኑን ከደቡቡ ወይም ምስራቁን ከምዕራቡ ጋር የሚያስተሳስር
سويت لك فافلو بتلاقي ملكو بزر ببهر بمنامن مي موكواتشو نغروتشن اند مسلمينيا يا نغر ليون اند مايتشن بماكل درجة من ناس عيبت بلين ومن ناس سبو زاوست يتوسمي تكاتتو عالو عون مكاتت عال لباتشو إيهن الكبابي ريبريزنت يادر قابلو تابلو يمي بابو عالمو تشمشمر اندي كاتتو إيهن من عالبات سنايو بروبوز يادر رغن إياسات دغن يمني هيت نغر نومي هونو مالس يه فاونديشن وستو لاي ياد لون إيه علم إثيوبيا لاي لما كتل مكنيات هونو بس كزاري مكنياتي يهوني هلو زافسر حلقة العلم تمرتنو زاري كوليج يلنم زاري يونيورسيتي يلنم يانن السيت بوستو بيازي ملكو إيه والإنستيتوشن بتكيّر أنهم زاري يونيورسيتي كوليج منامن بلين من لونم دقمو زمناوي لبال أرونو هيك قال متكم سلال فلو كنينو لبال ميشلونم بوستور ينيز ولتونم بغارا تامرو علم اللي هسكتل ميشل يموتو علموت بجودات جو باستوازوات جو لك ماكل نوروات جو متاوسبت ماكل ماهبرسبوم اند ماهبرسب يعلم الماكلات اندي اكبر بالبيت اندون اند ساتفبت لمادرك يتاسبه فاونديشن نو سلازي ان گودداي سناسبو منشا زاري ميا توپياوان كلقسو الفن يونه نغرو لي مجمر منيوتالن گني يونه پوينت لا مجمر ماچالالن ماكل اند نورن انفلگالن تللي فاونديشنوچ ولاچننم وسطو لاي منوكر فاونديشنوچ اند نورن فلاغوتالن گن مچي نو ميجمرو ييت گانو ميجمرو ما نو ميجمرو إني عالم لزي تلك من نشاي ورنا غير الناس بالله كدميات شون صار علم ما استمروا يليج ليج الدرس عرادتن ياتو لدن بس كما استمر عباتنا استمروا لجن استمروا يلجو لجن يستمروا شيخنا اتشا بس كعرادتن ياتو لدن درس يستمرون اتشا سلزي لمن نشا بكين اتشا بلن سلم من ناس هل اتشنا ኢትዮጵያውያን ሙስሊሞች ሀገር ውስጥ ሙጭም ያለ ይሄንን ትልቅ ፕሮጀክት ውስጣችን ብራሳችን እዛ ውስጥ ምን ልናይበት የሚገባን ፕሮጀክትን በጋራ ማሳካት የበኩላችንን አስተዋጽኦ እንድናበረክት በተለይ እናንተ የማህበረሰብ አንቂዎች የሚዲያ ሰዎች ናቸው ታውቁ ታርታው ነው የሚባለው ሳገ ሸይጣን ነው ማርኛው በደንብ እንዳጣላ ነው ነገር አው ከረለሙ ይሻላል በዛ ይታራ ይሄ ታርታው ማህበረሰብ ልታናገሩት ሼፕ ምታደርጉት ይሄንን የጋራን ፕሮጀክት በጋራ ሁሉም የኔ ነው ብሎ እንዲቀጥል በውቀቱ በገንዘቡ በሐሳቡ የሚችለውን ሁሉ እንዲያደርግ ሼፕ ያደረጋችሁት የምትሄዱት እናንተ ናችሁ ዛሬ መድረክም የተፈለገው የጋራ ግንዛቤና ቪዥ አላማ ምንድነው ለምንድነው የፋውንዴሽን ምን አላማ ኖሮት ነው የተነሳው የሚለውን ነገር በጋራ ካንድ መድረክ ስንወስደው አላህ ባስቻለን ቋንቋ ማህበረሰባችን ወይም ተከታዮቻችንን ተደራሽ ያደረገ እንድንሄድ ለማድረግ ነው አላህ Subhanahu Wa Ta'ala ጉዞአችንን መምጫችንን መሄጃችንንም ወንጀላችንን ምታበስበት ደረጃችን ከፍ የሚልበት አላህ ያድርግልን والسلام عليكم ورحمه الله وبركاته وبعد السلام عليكم ورحمه الله وبركاته ان شاء الله فاونديشنون شيخ ادم تولا فاونديشن اسلامينا يتمرت مرمر بمن نو يسيم نو باك جراوندو سناي شيخ ادم تولا ما ناتشو كتباله بيكوز اوف بزو نغر يتچكونه ماهبرسب سلهونن የሰሜኑ አንድ የምስራቅ ዘፋኝ ያቃል ነገር ግን የራሱን ታሪክ በደንብ እንዳያቅ ስለተደረግን የሰሜኑ የምዕራቡን አያቅም የምዕራቡ የምስራቁን አያቅም እንደዛ ሆነናል አለሞች ብቻ ናቸው የሚያቃቸው ነገር ግን ታች ያለ ማህበረሰብ ለእስልምና የቆመው ሰው ሁሉ ማወቅ የሚገባው ሰው ነው ሼህ አለም ቱላ
قرآن بمسكرات حديث بمسكرات سنة بمسكرات يمتوقون أجو طولا يتولدوا بس أكبابين أجو سمع أجو شيخ آدم أحمد همرو شانكور محمد عثمان حلو نومي بالوت طولا يطالع أجو يتولدوا بس أكبابي سلونو بزاسم نو متوقون ميغر ما أجو شيخ آدم ما توصل إدمي ينورو سوين أجو كذي هو ميغر يموتوا تلات كهولات كم بفيد جنس يسكرون نبر أنا راسي ثام والتبلو هيجي أي تشاتشو بالمو يسك بيتاتشونا عم تثن هو سالاتشن أكسجين وصل لاتشو نيار رفوت ثام عرفاتشو هولات كم بفيد كتاب يسكر توال مجلس أتشولا ليلو شيخ عالم طولا علم زنبرو على ماستمار يمرو كسلاس عمت بلا إراسو علم سرك في هذا الجنبر بس رأوا التامتونو علم مار يمرو كبيتو يوتاو سلاس عمت يتمار نبر كذا ولا ورا ماستمارو ورا سبع سمن سمانية ميتا غيرمي سياستمرو ينبروت يتلاعيو مفتيوش يتلاعيو عالم وجع بمهيرنو يتماروت ميجر ماشو الناس وشروا ينبروا نجاروج إيه بنيا كاوي بتاع متوكل ميراث لاي ينيا ما هبرسب يا الله وجن الزاري بتاع ميورد ينبر سيتنا يا كاتم تلاقيه نقوله تنا يا كاتم عند إسلامنا وماري إنديه تاتي على ما هبرسب يا استمرالو أكون الناتن أسو يعرف بيت سفر سوكلي بارل عون يا الله بيت يا سفر اسكي سمو سموت او وداي سيبال مو معناتو ساقالاچ او يملو او كمل ني متاو طاغوت طاغوت مم لك اند مكه لا ينبرو 360 مملك نبر ارل او معنات سمو نو بورمنيا او وداي او منسو او منام سيبال وسو ينبربت اندزا عينت ينبربت سمو نو سوتو بييبيتاچو ينبره نو تاريك يا مندو نتلو أرواحكم زاري استوى النبض قبلي أبا ورّب أمّا ورّب حجّي على رج أندسوا إلّم أندسوا إسلامنا ببراكتيس يا استمارة سوّنو شيء خادم ليلا متوقفت مادة هراجي بلو إثيوبيا أستم ليلا وطن ما يتوقف مادة هراجي بلو أرسوار دروتشن نجاري وتشن بسامنت أندكان مشين بسامنت أندكان سامنتو مولو تواتوات ميشن سامنتو مولو آمنا بزي ساس بزي ور آونا يالن بطر ور هونت تشي بلا بيستيري ماس برقوان قرآن اس قطم مالتو انمانن غوري وچن انمانن نقاديمو شوفيه وچن مر ياسو كل شوفيه مارا يانن يادر رقونا اچو تلق ميتا وقوبت سيموتون سوشال ميديا لاي بتاعم تواقي سوو وچم سلطفو ينبرا نقران لن النجوار ميلتف سومالينا ورمو دنبر لاي يزاري امستامت بطام تفاسوا ميقل نو احمد نو ميموتو محمد نو ميقر ماجو كزالفو بالبيتو ورمو نو مستو سومالينج بالبيتو يمستو وندم ميقل لبت اقهت امين ببرا يتلاي جارسو ورادا لاي يتلاي كناكسل لاي يتلاي دريلو اكفيل اكبابي أنا يتولد كوبنا يادك بسافر. ما تفوت عليك نبرة. إنفست تدرجو، عندي قدر دلو تدرجو، عندي فناك دلو تدرجو. بزوج يوج كسومالي كله تفناك بلا. يعني يا كيل ما كان رجالة يا ثارة كم عنك سايد اللهم. شيء خادم نبرو. يا غير شماعي لي، وغازوج، عاليوج، كبرانج. ما كان رجالة عنكس. ثقامي فارتي ونوس سوو كاس قبر بس إسكي جاتو خال لبرو، أكانتشو، وطاتو نيزو، أكتيفستو نيزو، كسوماليو، كورومو، كولوم، ما كارا شالا دمت دمت لاتشو، إن ياكو ما تاجل على لبن من التاجلو، لا هجر نونجي لا عفرا يدل ما لاتشو، بيف وريجنا ماله، بيف وريجنا، لا عفرا سايون لا هجر نو. بلو هنم انباو لكو تاركو اسكزاري سلامو يانو اللو لما برسل سيادرقو ينبرو شيخ ناكو
مجلساتشو باند غزي اور راسو يتكبروا بات اكبابي نو كان 1500 እስከ 200 ሺህ ዛሬም አሉ ደረሳዎች ዛሬም ዛሬኛ እዚህ ስንሆን እየተማሩ ያሉ ደረሳዎች አሉ። ከሱ ብዙ ሰዎች ተምሯል ከማዳራሽ ውጪ ማለት ነው። ገበሬ ሾፌሩ ነጋዴው ከመማርበት ውጪ ከወሎ ከኢሉባቡር ከጅማ ከተላዩ ቦታ መጥቶ ሚማሩ እስከ 2000 አለ። የሱም መጥክ ኦሬዲ መቅረት የለበትም ተብሎ ከሁለት ሳምንት በኋላ ካዘም በኋላ ቀራጥ ጀምሯል። ጭሮ አከባቢ እሱ ላይ ተምሮ የገባ ሼክ ነው ሼክ ቶፊክ አንተቶ ማበረሰብ ውስጥ እሱን ቦታ ይተካልን ብሎ እሱን ያስተኩት። እነዚህ ሁሉ አምታሩት እሳቸው ከነዚህ አለም የተማሩት ሼክ መሐመድ ኢብራሂም ሶማሊ አከባቢ ነው ሀውያ ነው። ሼክ አሊ አርሲ አርሲ አከባቢ ነው። ሼክ አብዱል መጂድ አብደላ ሼክ አብደላ በሲራ ዶሉ የምትባል ሀገር ነች ምዕራብ አረብያ ውስጥ። ሼክ መሐመድ ተውሺህ ኢብራሂም ኡስማን ቄኻ እነዚህ መታቸው እንዳለ እሳቸው ሄሮክታፍ የቀሩባቸው አለሞች ናቸው። እነዚህ እሳቸው ያስተማሩና ዛሬ ከ2000 እስከ 5000 ደረሳ ያላቸው ሼኾች ናቸው። ሼክ ጀማል ቾሎን ሼክ አህመድ ኡስማን ሼክ አህመድ ኡስማን ማለት ሼክ አህመድ ወተር ናቸው ሙሐዲስ። ይሄን ስላቹ እኔም የሳቸው ደረሳ ስለሆንኩኝ ደረቴን ነፍቼ መናገር እችላለሁ ስለ ሼክ አህመድ ወተር። ሼክ አህመድ ወተር ዛሬ እኛውን ሐዲስ እንማር ወሳህው ለአልባኒ እንላለን መንስባቸው አልባኒ ሰሂ ያለውን ሐዲስ ላይ ኮሜንት መስጠት የሚችሉ አለም ናቸው ዛሬ ሐይ ናቸው። ወተር ላይ ከ2000 በላይ ደረሳ አላቸው ለዓሊሞች ብቻ። ይሄ ትሬኒንግ ኦፍ ትሬነር አለ አይደል ዓሊሞች ብቻ 2000 ዓሊም ድሬዳዋ ላይ ሐሙስ ሐሙስ ከሱብህ ሰላት ሱብህ ሰላት ጀምሮ እስከ 3 ሰዓት 8 ሰዓት ይቀራበት ማዳለ። ይህ ሐዲስ ተባለ ስድስቱን ሱነና ሞጣ በያቂ ሁሉ ያካተተ ያስተምራል። ትልቅ ዓሊም ናቸው ትልቆቹ ሀገራችን ሙሐዲሶች እሳቸው ጋር ሄዶ ሱነናቸውን ለማስተካከል እሳቸው ጋር ሄዶ የሚያስተካክሉ ናቸው። እነዚህ ሁሉ ዓሊሞች የሱ ዓሊም ናቸው የሱ ላይ የተማሩ ናቸው። ሼክ ጀማል ቾሎ ሼክ መሐመድ አሊ ሼክ መሐመድ ኸቢራ ሼክ አሊ ዑመር ሼክ ዩሱፍ አደም ሼክ ኡስማን ሼክ አሊ ፈላና ሼክ መሐመድ ዘቡ መጨረሻ ላይ የተቀመጠው ዛሬ 5000 በላይ ደርሳላቸው ምዕራብ አረብ ታዋቂ ናቸው። በጣም ያስቀሩ ነው ያሉት ዋጩ ላይ ያሉ ናቸው። ሼክ አደም ቱላ ኦክቶበር 8 አላህ ይርሐማቸውና ከዚህ ሀገር ከዚህ ዓለም በሞት ሲለዩ እዛው ላይ ቀብሩ እዛው ሲያስተምርበት መجلس ጀርባ እዛው ነው የተቀበሩት። ሐረር ስቴዲየም ላይ የነበረው ሶሻል ሚዲያ ላይ ታይቷል ብዬ አስባለሁ። ሐረር ላይ የፕሬዝዳንቱ ሞቷል እግር ኳስም ድባብ ተነበረ። ከአስር ጊዜ በላይ ነው ጀናዛቸው የተሰገደበት ከስቴዲየም ሰው እየወጣ እየገባ ሰው እየወጣ እየገባ ሰው እየገባ እየወጣ ከአስር ጊዜ በላይ ከአራት ሚሊዮን በላይ ህዝብ ነው ጀናዛቸውን አቴንድ ያደረጉ ላይቭ ቪዲዮም አለ ፎቶም አለ። ሶ እንደዚህ የነበሩ ሰው ለምንድን ነው በሳቸው ስም የሆነ አሻራ ተደቀቱል ጃራ ለኢትዮጵያ ህዝብ የሚሆን ነገር ሳይቀበር ነው ሲያወሩ የነበሩት? እነ ሼክ አሚን ዛካው የነበሩት ትልቅ ዓለሞች አወሩ ሳይቀበሩ የሆነ ፋውንዴሽን በስማቸው መቋቋም አለበት ተብሎ እንዲቀበር ተደረገ። ሶ ይሄን ከተደረገ በኋላ ኮሚቴዎቹ ሄዱበት። እነዚህ ኮሚቴ ማን ያካተተው ፋሚሊውን ያካተተ የሱ ደረሳን ያካተተ ጓደኞቹ ከሳቸው ጋር ኪታብ ይተማሩና ያስተማሩ አሉ። አንድ ባላ ላይ ያለ አንድ ዓሊም አለ እሱም አሁን 100 ዓመት የሞላቸው ዓሊም አለ። ማህበረሰቡ እስከ ሐረሪ ክልል ፕሬዝዳንት ምክትል ፕሬዝዳንቶች የብልጽግና ቢሮ ኃላፊዎች የተለያዩ ኃላፊዎች በስማቸው የሆነ ነገር መሆን አለበት በስማቸው የሆነ ነገር ማቋቋም አለብን ሲባል ይሄ ነገር ተቋቋመ። ከዛ በኋላ እኛ ደግሞ ያሰብነው ይሄ ተቋቋመው የዑለማዎች ፍቃድ ማግኘት አለበት ምናምን ሲያወሩ ይሄንን ተቋም መምራት ያለበት እኛ ዓሊሞች ሳይሆን የኛ ልጆች መምራት አለባቸው ተብሎ 9 ኮሚቴ አለ። ከ9ኙ ኮሚቴ አንድ ሼክ ብቻ ያለበት 9ኙ እንደኔ ወጣት ይሆኑ እኔ ቦርድ ሰብሳቢ ነኝ ምክትሌ ዶክተር ፈሪድ ናቸው መሐመድ ዩሱፍ ቶፊቅ ያ አሉ። ዘጠኝ ሰው ተቋቋመ
خجر باچن آورو لنجا اوفشالی نگرو این نگر بلند بزات کابلو تابلو یه تلگو نگر من دنلو یه بچه مرا اسپریچوال لیگاسی این نسوسی هست مرد بر رو تن نگر ماسکاتن نو یا اون لطفا یا اون آتلگو نگر بزی چگر کنن جو چن آون اکسازی یارگن نو آدم ولای اندولا کنن جو چالو دریلا ولای اندی مامون نوی میبال کنن آنی لسوس تماس با بور سبسایی نسمارا یه نبره آون بزاوس تو نیم اندو کورس میزات پت کنن جالج یا کنن آورای لای مامون برانچ کفتوان اکستنشن هست مرد بشریا لما درس آوچ زا کابلالو مدرسه آوچ استاد چونی هم ارتال ولگزی اسم رکوان امام النووي نگر کن میاستم رو تماری هنام متوالل لفوم آنت زیگا بدم بل بارو هنات متوالل لفوم دور مال لاتو لایبرالی لات everything گل گل هنام متوالل لفوم هنات آرمان یا قانق واسنا گاریو کی مال فالچانو ایتوبیا مسلم آن دو قانق واسنا گاری بیچانو وی کاملا آلو کبوران آلو رسم میل کاملا گل نکه لو باوران کارگیو کارسیو کجیمال نگر کن اتوبیا وی مارکس میچن لمسان آفریکا تم سایت میون یونیورسیتی از فلگانان بوتا و دمو حرار نو یه ودک نبض یه اتوبیا موسی نیه ودک نبض بوتا حرار نو اسرائیل سامانه سبات بچه لام گولای زیشن نف شنفت نیت کنن نبض مسجدن ولی چرچه کیر نبض حرار کتماس لونه یا چی the fourth holy city نی اسلامیک یونیورسیتی ناقابم نه کس زمانه ورلیک ایتالیا اون نشگاگر یه ملاسامت سونیا انجام دادن استانو یونیورسیتی ما قابم نم یه تیولت کنیم ویدیالو تگالو آرگوان امام محمد یه رب ربط هگر نباتی دلم برای نب ربط این امیر عبدالله برای ربط مصرات آفریقان به اسلام ناس ناس سراد یه نب ربط تای بوتالای نگم یان نگذن یا اونو تولد مرگ ماله بته بلو اسلامی کنفرانسی پروپوزاره کن لیلا اودمو آروم باند نه من لالن مدرن مجلس مجلس هوا چه کی مناین است ناو دراسه قرآنی کردن یا کسایو بیت کاری ایروی بلن تواز نفرو کسایی هونا اگر بلتو کتابی بگی کردن وای مجلس می مارسه اندمان یا کنفرانسی ماری علمونی تماره یا کمپیوتر زلتانه یه هسته یا دعوای سالیف زاری کو سوچو زنبورای لکو نیورولوژیک فروگرام استم را دوکو لسه باکیوچ یه دعوا فروگرامن اتند میاره گوبت موتیویشنال سپیکر مون میچلو بات اینا یوزر تنها میوزد بات تاپام از زاونورو لایبرری ریسرچ سنتر اولم نگریالله سمتو عالم نوزاری مزاف میچن عربانی ایشنا اندر زیزونو میزدم ایتا چو کنه در ساوچو کتاب سیزفو اندر زیزونو سیزفو از ساوچو راستو کلاهی سو کامپیوتر تمرو راستو لیتو پس بکتاب خاص ولی بکتاب یه نیا مدرسه کساآوری نه که ولی اگر که یمن کوپی ارگم مارس و کاری کلم بس دیو عالم بس نیاو یالو آقی سرال مالد استو میارگم بات مجلس بنا قوام ریسرچ سنتر لون مسلمی تاکن هنی آون هر کیلو دینو هر کمتا نزاعیا پروگرام یون هتل نمیزم وای یستو ماکلی یاله گستاوس بنس ایاله لسن نسرالو یاله سوولا ما تو بناتا میگله گلبت. آلگاهله اتلاعی تماشاچ. وایفای تگت تمالت مسجدیاله سپورت ماکلیاله. هنلو نگارو سرتو خسرا وچی میلبت لمنه نکوکم امبلو استفاده. ریسکشن تا لامو کوکم نو. سو این لولو سندارن که اتنا فندو میمتاو. اش بله نه لاسا بطورنام فندو که اتنا میمتاو. پرایفیت دونیشن. زاری اسلام یونیتی نهتا اونجی بر دلاتا. اینکام جنریتینگ پروگرامس. این چرا که لمساله آن بیهنو دادن از این سالاس مند این کام جریت من داره گفت یه تیلی پروگرام ولی تلاشیو پروگرامو چون مازگاییت کامنگستم کتلاشیم بازم موسد از زعاله او که یاراری کلی منگست 100% مسلم نکابینیو سونا اگری تو ما برکت داره گفت یاراریم تاریخ من ناساز بذم یه مسیر آقون تاریخ سیفلایدیشن کف من داره گفت نو Anda lelaki masih jahil cara lama lama belum. Mangkusin bapa kita amat, anda bilian anda mi, anda zim lo anda satu lo. Yang nyasa, awal ni ayer ni betul lo. Lelau, kata layu, ini jauh juga masyarakat, zakat wilayah besar orang kalah, donit lama ragno. Abzanya objektif atau esyon, spesifik objektif mana? So komite uskazari mencerah. Ia komite tak apa ama,
ሌጋሊቲ ፕሮሰሲንግ ኦፊስ ኦርጋናይዜሽን ላንድ ፕሮሰስ ፕሮጀክት ፕሮፖዛል ፈንድራይዚንግ ነው የጀመርነው። ሌጋሊቲ ፕሮሰስ በሁለት ሳምንት ውስጥ ያረሰን የዛሬ ወር ያረሰናል። ሌጋሊቲ ፍቃድ ከመለከተው አካል ወስደናል። የባንክ አካውንት የዛሬ ሁለት ሳምንት ከፍተናል ተፈቅዶልን እሱ በዚህ ይረናል። ኦፊስ ሀረር ላይ አሬንጅ አድርገናል። አዲስ አበባ ላይ ኦፊስ ተረክበናል። የእስላም ተቋም ለዚህ ነው ተጠቅሞ ሂጅራ ባንክ ለየሚሆን ኦፊስ በነሳተውናል። ሂጅራ ባንክ ላይ ኦፊስ አለን። ፈርኒሽ ማድረግ ብቻ ነው የሚቀረው። ለአንድ አሰስመንት መሬት አይተናል። ለዚህ የሚሆን መሬት ከ50 ሺህ በላይ ካሬ ሜትር የሚሆን መሬት አይተናል። ሀፍ መንገድ ይንበታል። ትንሽ ይሄ ነው የምትቀረው። ነክስ ስንገናኝ ካርታውን ነው የምናሳጃችሁ። የት ከአወዳይ ሀረር መግቢያ ላይ ይሄ አደራሹ አለ አይደለ? እዛ አደራሽ ፊት ለፊት በቀኝ አማራጭ ሳንገባ ያለ ቦታ ነው። ትልቅ ሻደም ቱላሆንሽን እና ባናቸው የሚለውን ዲስክራይበር ወደናል። ሶ እነዚህ አይነት ነገሮችን ፋስ ፋስ ላርጋቸውና ወደ ዲዛይኑ ፕሮብሌም ቢ እንትን ያልኩትን ያሰብናውን አንዳንድ ነገሮችን ልናገር። ሶ የፕሮብሌም ብለን የተነሳናቸው ኢስላሚክ ኤዱኬሽን ላይክ ላክ ኦፍ ፋሲሊቲስ እና ሰስቴይነብል ፕሌስ መማሪያ ፕሌሶች የሉም፣ እንደዚህ ሪሰርች ሴንተሮች የሉም፣ ሲቲዩ የሆኑ ፕሌሶች የሉም ብለን እናስባለን። ሶ ሌላው ደግሞ ኢስላሚክ ኤዱኬሽን ቢሰጥም እንደዚህ ሪክሬሽናል ኤሪያዎች እነሱን እያስተማሩ ሁለቱን እውቀት እንዲሰጡ ተደርጎ የተሰሩ ፕሌሶች እንትን ሲሰሩ ይሄ ፋንክሽናቸው ብቻ አይደለም ማሰብ ያለብን። አይኮኒክ የሆነ ቢልዲንጎችን ክሬት ማድረግ አለብን። ሲቲው ሊሆኑ ወይም ፋሳዱን በኢስላሚክ ተች ያላቸው ወይም ካልቸራል ተች ያላቸው ነገሮችን ማስቀመጥ አለብን ብለን እናስባለን። ሶ ፕሮግራሙ ላይ የሚኖሩት ዩኒቨርሲቲ ይኖራል፣ ኦርፋን ሴንተር ይኖራል። ኦርፋን ሴንተር ይኖራል፣ ኤልደር ትሪትመንት ሴንተር ይኖራል፣ ሪሰርች ሴንተር ይኖራል፣ ኪድ ሪክሬሽናል ሞድ ይኖራል፣ ትሬኒንግ ሴንተር አለው፣ ሎጅ ይኖራል፣ ሆቴል፣ ሚክስድ ፐርፐዝ ያላቸው ቢልዲንጎች ኢንክሉድ ያደርጋል እና መስጂድም ኢንክሉድ እናደርጋለን። እዚህ ጋር የምናየው ዲዛይን ጋይድላይን ናቸው። እኛ ልንጠቀማቸው ያሰብናቸው ይሄ ፋሲሊቲ ቪዥዋሊ ፍሌክሲቢሊቲ ዲዛይን ላንድስኬፕ ላይ ሞር ፎከስ እንዲደረግ የምፈልገው ነገር እንደዚህ ቢልዲንጎች ክሬት ስናደርግ ላንድስኬፑን እንትን አንልም። ሶ ላንድስኬፕን ተች አድርገን በደንብ እንዲሰራ አድርገን እንድንሰራ ኮንሰፕት አስበናል። ሶ ኮንሰፕት የተነሳ ነው ያው ሳይቱ ላይ የሚሰራው ሀረር ቦታ ላይ ስለሆነ ሀረር ላይ ኢንተሪየር ዲዛይን ላይ የሚጠቀማቸው የሃንድ ሜድሮች የማስዋቢያ ሜድሮች አሉ እና የእሱን ኮንሰፕት ወስደን ኢምፕሊመንት ነው እናርገሰብ ነው። ሶ ይህ ህንፃ ሲሰራ እንደ አዲስ የሆነ ወይም ከካልቸሩ የጠፋ አይነት ነገር እንዲመስል ስላልፈለግን ይህን አይነት ተለቾች አስቀምጠናል። ሶ ሳይቱ ላይ ዞኖች ከፋፍለናል። እዚህ ጋር የሚታይ ከሆነ ሪክሬሽናል ዞን አለ፣ ኤዱኬሽን ዞን አለ፣ እንደዚህ ኦርፋን እና ኤልደር ሆም ዞኖች አሉ፣ ኮመርሻል ዞን ይኖራል፣ ፋርም ኢንክሉድ ያደረግነው ዞን አለ። ይሄ ፋርም የሚያለው ኔክስት ታይም ላይ እነዚህ ፋንክሽኖች የሚበዙ ከሆነ የኮንስትራክት የምናደርጋቸው ይሆናሉ። መጅሊስ አለ እና ስፖርት ዞኖች አሉ። የተቀመጡት ፋንክሽኖች ቅድም እንዳወራን ከሆነ ኢች ብሎኮች የሼኮች ኔሞች ቢኖራቸው እንደ ሜሞሪያል እንድናስባቸው ሮዶች ላይም ላይክ አብዱልከሪም ሜሞሪያል ሮድ እንደ ኮንሰፕቹዋል ነገሮች ናቸው እነዚህ። ለዛሬ የተሰጠኝ ርዕስ ሚዲያ ለተቋም ግንባታ ያሉትን ጥቅሞች የሚዳስስ ነው። አጭር ይሆናል፣ ብዙ አላደክማችሁም። ተቋም እንግዲህ የተቋምን አንገብጋቢነት ሁላችንም እናውቀዋለን። የተቋማት ዓላማችንን ከግለሰባዊ ውስንነት እንድናወጣ የሚረዱን ነገሮች ናቸው እና ተቋም ሲሆን ግለሰብ ሲኖር ይኖረዋል
ግን ተቋም እስካልሆነ ድረስ እድሜ አይኖርም ምክንያቱም ከግለሰቡ ህልውና ከግለሰቡ ፍላጎት ከግለሰቡ ኢነርጂ ጋር የሚያዙ ነገሮች ይኖራሉ ተቋም ሲሆን ግን ለአንድ ዓላማ የሚሰለፉ በርካታ ሰዎችን በውስጥ ማሰለፍ ስለሚችል በዋነኝነት ብዙ እድሜ እንዲኖረው ያደርጋል ስራዎች ውጤታማ እንዲሆን ያደርጋል ብዙ ሪሶርስ ወይም ስራ ለመስራት የሚጠቅሙ ነገሮችን በእጅ ለማስገባት በጣም ይጠቅማልና እንደው የተቋምን አስፈላጊነት ለመናገር አይደለም እዚህ የመጣሁት ከዛ ይልቅ ተቋም አንገብጋቢ መሆን ሁላችንም የምንስማማበት ነው ሚዲያዎች ግን በተቋሙ ህልውና ላይ የሚያሳርፉትን ተጽዕኖ ብዙዎቻችን እናስባለን ስለዚህ የምንኖረው ኢትዮጵያ ውስጥ ነው ኢትዮጵያ ደግሞ በተለይ ደግሞ እንደ ኢትዮጵያ ሙስሊም ስናወራ ደበተቀሉ የሚዲያን ጥቅም የሚዲያን ስትራቴጂክ ጥቅሞች በደንብ ያልተረዳ ማህበረሰብ ያለን ይመስለኛልና ሚዲያዎቻችን ገና የመዳበር እድልን ያላገኙ ከዛም ውጭ ብዙ እገዛም ሪሶርስም መሰብሰብ የማይችሉና ወደ ጓሮ የሚገፉ ናቸው በብዛት የሚዲያ አጀንዳ ወደ ጓሮ ነው የሚገፋው ሰዎች ከዛ ይልቅ ሌሎች ነገሮች ላይ ማተኮር ይመርጣሉና የተቋማትን በተለይ የተቋማትን ራዕይ በሚዲያውና በሌሎችም የዲጂታል ሚዲያ መንገዶች የማስፋፋቱ ነገር በጣም ድክመት ያለበት ዘርፍ እንደሆነ ሁላችንም እንስማማ ይመስለናል ብዙ የምታስቧቸው ተቋማት እያቸው እስቲ ባምሯችሁ የተወሰኑ 4-5 ተቋማትን አስቡና የህዝብ ሙስሊሙን ተቋማት በዲጂታል ሚዲያ ላይ በአጠቃላይ ደግሞ በሚዲያው ጭምር በማስ ሚዲያውም ጭምር በሌሎችም የሚዲያ ዘርፎች ያላቸውን ስም ያላቸውን ገጽታ ያላቸውን ጥንካሬ ለማሰብ ሞክሩ ምናልባት ባምሯችሁ 3-4 ተቋማትን እንዲሁ ዝም ብላችሁ አስቡና አንድ 10 ሰከንድ ወስዳችሁ ከዛ በኋላ ምናልባት ስንት የሚዲያ ቲም አባላት ሊኖሩት እንደሚችሉ ስንት የዲጂታል ሚዲያ ቲም አባላት ሊኖሩት እንደሚችሉ አስቡ ብዙ ጊዜ ሁኔታው ከዚህ ተቃረነ ሆኖ እናገኛለን ትላልቅ ተቋማት እንኳን ሆነው የሚዲያ ቲማቸውን የዲጂታል ሚዲያ ቲማቸውን ለመስራት ሲደክሙ አናይ እንዳስፈልጊ አለመመልከትም ነገር ይኖራል ምናልባት ብዙ ዲፓርትመንቶች ይኖሩት ይሆናል ያ ተቋም ግን ብዙ ተቋማት ላይ የሚረሳው ነገር የሶሻል ሚዲያ ቲም አላቸው ወይ ሲባል የለም ነው የሚባለው ስለዚህ ወይ ሆነ ድርጅቱ ላይ አንድ እንደው ትንሽ ለአይቲ ቀረብ ያለው ሰው ፔጁን አድሚን ያደርጋል ከዛ ያለፈ የሶሻል ሚዲያ ወክልና ምንም እንላቸው ነገሮች ገና አልዳበሩም ለምን እንደ ትርፍ ይቆጠራል እንደ ትርፍ ስራ ነው የሚቆጠሩ እንጂ የተቋሙ አንድ ስራ እንደሆነ ተደርጎ አይታይም ብዙ ተቋሞቻችን ላይ ድክመት አለ ሪሶርስ ሳይንስ ወይም ድርጅቱ ያለው አቅም ሳይንስ ቀድመው ከመታጠፉ እንትኖች አንዱ ነው ብዙ ድርጅት ባለቤቶች ጋር አወራለሁና ሳውራ ሚነግሩኝ ነገር የሶሻል ሚዲያ ቲም ኖሯቸው አቀል ስለያቸው ደብሩን እንደም የሆነ ሰዓት ነሽጥ ሲሉ ያደረጉትን ይነግሩኛል የሆነ ሰዓት ላይ እንደም 3 ልጆች እዛ ላይ ተደብደው ነበር እሺ ከዛስ ከዛ የሆነ ሰዓት ላይ በቃ ሪሶርስ ጥረት ሲከሰት ዘጋ ነው ወይም በቃ ወደ ሌላ ዲፓርትመንት አዛወርናቸው ይባላል ለምን የሶሻል ሚዲያም ሆነ የዲጂታል ሚዲያ ቲሙን እንደ ትርፍ አንጀት ስለሚቆጠር ማለት ነው ካለ ገንዘብ ካለን ምን ከፍለው ደሞስ ካለን ተመድበው ይሰራሉ ትንሽ ግን ካጠረን ይታጠፉ ይችላሉ አስፈላጊ ተደርጎ ስለማይታሰብ ተቋማትን ምንድነው የምትፈልጉት ብንላቸው ብዙዎቹ ለምሳሌ ሲዮዎቹ ላይ ባለቤቶቹ ጋር ወይ ማኔጀሮቹ ጋር ሄደ ምንድነው ተቋማችሁ ምን ይፈልጋል ብለህ ብትጠይቅ ወይም ብትጠይቃት ወይም ብትጠይቃት ብዙዎቹ ይናገሩት በቃ ተቋማችን አድጎ ህዝባዊ መሰረቱ ሰፍቶ ብዙ ቦታዎች ላይ ደርሶ ማህበረሰቡ ላይ ተጨባጭ የሆነ ተጽዕኖ መፍጠር እንዲፈልግ ነው ምን ፈልገው ይላሉ እሺ ሶሻል ሚዲያ ቲም አላችሁ አይ የለንም ታዲያ በመስማት ነው ማህበረሰቡ ላይ ተጽዕኖ የሚፈጠረው ሰዎች አሁን ለዓለማችን ላይ በዓለም አቀፍ ደረጃ የሰዎችን አመለካከት መቅረጽ የሚችሉ ሁለት ተቋማት ነው ያሉት እነዛ ሁለት ተቋማት የትምህርት ተቋማትና የሚዲያ ተቋማት ናቸው እርሳቸው ደግሞ በጣም የተሳሰሩ ናቸው ك
ከዚህ ውጭ አሉ ተቋማት ሁላ የሰዎችን አስተሳሰብ ላይ ተጽዕኖ ሊያሳድሩ ይችሉ የሰራዊቶች ወይም ትላልቅ የመሳሪያ ኃይል ያላቸው ተቋማት ሰዎችን እንዴት ማሰብ እንደሚችሉ ዲክቴት ማድረግ ይችሉ ይሆን አይችሉ መንግስታት ህዝቡ እንዴት ማሰብ እንዳለበት ማሳየት ይችሉ ይሆን አይችሉ የሚችሉት ባለም አቀፍ ደረጃ አሁን ያለንበት የዓለም ስርዓት ይህንን ሁሉ ከባድ ኃላፊነት የሰጠው ለሁለት ተቋማት ነው የትምህርት ተቋማት በአንድ በኩል አሉ በተለይ ደግሞ ከሶሻል ሳይንሱ ጋር ሊተገናኙ የትምህርት ተቋማትና በሌላ በኩል ደግሞ የሚዲያ ተቋማት ናቸው እነዚህ ናቸው ስለዚህ መንግስታት እንኳን የማህበረሰቦችን ድምጽ መወሰን ሲፈልጉ የማህበረሰቦችን አስተሳሰብ መቅረጽ ሲፈልጉ በሆነ አጀንዳ የማህበረሰቡን ድምጽ ከጎናቸው ማሰለፍ ሲፈልጉ ኢዘር ወደ ሚዲያ ተቋማት ወይም ወደ ትምህርት ተቋማት ነው የሚሄዱት ስለዚህ ወይ ሄደው በዚህ ጉዳይ ላይ ጥናቶችን አምርቱልን በዚህ ጉዳይ ላይ ሐሳቦችን ቀስቅሱ ጆርናሎችን አሳትሙ ይላሉ ወይም ደግሞ ሚዲያው ላይ ሄደው በዚህ ዙሪያ ዘገባ አሰሩልን ብለው ኢኒሼት ያደርጋሉ ይሄንን እንግዲህ በመንግስትም በሌሎችም በሚዲያ መካከለ ያሉትና በተለይ ደግሞ የሚፈጠረውን የማህበራዊ ሚዲያ የማን ነው የማህበረሰባዊ ለውጥ በተመለከተ አምስት ቴዎሪዎች አሉ አምስቱም ላይ የምናየው የሚዲያ ተጽዕኖ ምን ያክል ከባድ እንደሆነ ነው እዚህ መንግስታት ጭምር ደጅ የሚጠኑት ነገር ሆኖ ሳለ ሚዲያ ላይ ድርጅቶች ተቋማት ግን ተቋማዊ ህልማቸውን ወደ ህዝቡ ለማስፋት ብራንድ ለመገንባት ምን ሲያስቡ ሚዲያን አያስቡት የሆነ አስማት ኒውክሌር ፊዚክስ ይመስላል አይደል ስናስበው ያ በጣም ድክመት እንዲኖርብን ካሉት ዘርፎች አንዱ እንደሆነ ይታወቃል ከዛም ውጭ እንደ ማህበረሰብም ስናስብ ዛሬ ስኮፓችንን አሳነሰን በተለይ ደግሞ ሙስሊም ማህበረሰብ ላይ ነው ያወራን ያለነው የሙያተኛ ጥረትም በሰፊው ይታያል እንደ ሙያ ብዙ የሚጠኑ ዘርፎች ምንማርባቸው ዘርፎች አሉ አይደል ግን በእንትን ደረጃ እንኳን በሶሻል ሚዲያም በሌሎችም ዘርፎች የመሰልጠን በደንብ እንትን የማድረግ ፍላጎት ያላቸው ብዙ ተማሪዎች ይሉና ለምን በተለምዶ የሚሰራ ነገር ተደርጎ ስለሚታሰብ እና ተቋማት ሚዲያ ላይ ያላቸውን ገጽታ በትክክል መቆጣጠር ቢጀምሩ ምን ያክል ግዙፍ ህልሞችን ማሳካት እንደሚችሉ የተወሰኑ ጥቅሞችን ብቻ የተወሰኑትን ጠቅሼ እንለያያለን ይህን ማነሳው ከኦኬዥኑ ጋር ቀጥተኛ ግንኙነት ስላለው ነው በመጀመሪያ ደረጃ ማመስገን ነው የምፈልገው አም ኢምፕረስድ ገርሞኛል የሚዲያ ተቋማት የማህበራዊ ሚዲያ አንቂዎችን ሰብስቦ ተቋማዊ ህልሜን ላጋራችሁ ሲል ያየሁት ሌላ ድርጅት የለም እና የፋውንዴሽኑን ሰዎች መጀመሪያ መገረሜንና ኢምፕረስ እንዳደረገኝ መናገር እፈልጋለሁ በተለይ ደግሞ በኢትዮጵያ ደረጃ ሰምቻ አላቅም ለኔ በጣም አዲስ ነው ቢዳ ነው ማለት እንዲህ ያለ ነገር ሰምቻ አላቅም ተቋማት እንዲህ ሰው ጠርተው በተለይ ደግሞ የሚዲያ ባለሙያዎችን የማህበረሰብ አንቂዎችን ጠርተው እስቲ ነው አግዙን ይሄን ተቋም ወደ ህዝቡ ራዕይና ድርስ ሲሉ አላቅም ምናልባት አገር ውስጥ ስለሌለው ከሆነ አላቅም ያለፈኝ ነገር ካለ ግን ለኔ አዲስ ሆኖብኛልና ደስ ብሎኛል አውክርቶኛል በጣም አሪፍ ጅምር ነው ሐቂቃ ሌሎች ተቋማት እንደዚህ ቢያደርጉ የት በደረሱ ይያስባሉ ምን ጥቅሞቹ ብዙ ሊሆኑ ይችላሉ ለምሳሌ ቀድም የተቀሰነው አለ የሰውና መለካከት መቅረጽ ይችላል ስለዚህ እዚህ የምናያቸው ነገሮች አላማ ናቸው ህልሞች ናቸው ሰዎች ህልሞችን ይዘው የሼህ አደም ቱላን ስም ከፍ ለማድረግ የሳቸውን መታሰቢያ ለማድረግ ሰደቀቱል ጃሪያ እንዲሆናቸው ለማድረግ ትልቅ የሚያምር ተቋም አሳይተውናል ይህንን ህልም ከኛ ጋር መጋራት መርጠዋል ከሚዲያ ባለሙያዎችና ከአክቲቪስቶች ከማህበረሰብ አንቂዎች ጋር ይህን ህልም መወረስ ከተቻለ ይህንን ህልም ደግሞ ያንዳንዱ ሰው እዚህ ውስጥ የራሱ ኢንፍሉዌንስ የሚያደርገው ሰርክል አለው ተጽዕኖ የሚያሳድርበት የማህበረሰብ ክፍል አለ እና ትልቅ ፖቴንሻል ያለው ነገር ነው የሰውን አመለካከት ከሚቀርጹት ሁለት ተቋማት አንዱ ስለሆነ ሚዲያ ሁለተኛ የዲጂታሉ ዓለም አዳዲስ የፈጠራቸው አስፈልጎቶች አሉ ነሰሲቲዎች አሉ ድሮ በነበርንበት የዓለም ስርዓት ማያስፈልጉ አሁን ባለንበት ስርዓት ግን የግድ የሚያስፈልጉ ዘርፎች እየተፈጠሩ ነው በተለይ አሁን ይህንን በጣም የግድ አስፈላጊ ካደረጉት ነገሮች አንዱ የዲጂታል ሚዲያው አዲስ ባህሪ ነው ዲጂታል ሚዲያ ራሱን የቻለ ሰብእና ይዞ መውጣት ጀምሯል አንድ ድርጅት በዓለም ላይ ያለው ፊዚካል የሆነው እንትና ህንፃው ምኑ የምንለው ነገር አለ ከዛ ውጪ ደግሞ በሰዎች አእምሮ ውስጥ ያለው የዛ ህንፃ ኢሜጅ አለ ያንን ኢሜጅ የሚወስነው በተለይ ደግሞ አሁን ባለፉት 15 አመታት
በማህበራዊ ሚዲያው ላይ ያንን ስብና ወክሎ የሚንቀሳቀሰው አካል ተቋሞቻችን ሁልጊዜ ህዝባዊ ሊሆኑ ካልቻሉበት አንዱ ምክንያት ይህንን እነሱን በዲጂታሉ ዓለም ውስጥ ወኪል የሚሆን ጎበዝ ተሸካሚ ያንን አላማ ተሸክሞ ለሰዎች የሚያንጸባርቅ አካል መመስረትን ስለማይፈልጉ ነው። ያ ነው ሶሻል ሚዲያ ቲም ማለት ያ ነው። በተለያዩ አጀንዳዎች ላይ እንትን የሚያሰርጹ እንትኖች ለምሳሌ ከመታወቋቸው ተቋማት ውስጥ ምን ያክሉ የቲክቶክ አካውንት አላቸው ብላችሁ ታስባላችሁ? አሁን ሰው በሙሉ ያለው ተጠራርቆ የቲክቶክ ውስጥ ነው አይደል? ግን ምን ያክሉ የቲክቶክ አካውንት ኖሯቸው ሰሙን ወደ አላማቸው ለማምጣት ይጠራሉ? ባህር ነው አይደል? ሁሉም ባህር አሳጥማች ከየትም ቦታ ያጠምዳል አይደል? እዚህ ሃይቅ ውስጥ ሊያጠምድ ይችላል፣ ውቅያኖስ ውስጥ ሊያጠምድ ይችላል፣ ወንዝ ውስጥ ሊያጠምድ ይችላል። ብቻ አሳ ይኖራል ብሎ የሚያስበው ቦታ ላይ መረቡን መዘርጋት አለበት። የትኛውም ተቋም ህዝባዊ የመሆን ራዕይ ካለው ህዝብ ባለበት ቦታ መገኘት አለበት አይደል? ምን ያክል ተቋማት ናቸው የቲክቶክ አካውንት ኖሯቸው እዛ ገብተው አሳ የሚያጠምዱት ወይም ለሚፈልጉት አላማ ሰዎችን ለማውጣት የሚጠቀሙበት ብለን ስናስብ ውክልናውን አናገኘው። ሰዎች ከምን ጊዜውም በላይ ከስልኮቻቸው ጋር ያለውቸው ቁርኝት እጅግ በጣም ይበዛ። በቀን ስንት ጊዜ ስልካችን እናያለን? እኔ በግሌ በትንሹ እንደው 150 200 ጊዜ ማይ ይመስለኛል በየደቂቃው የሆነ ሰዓት። አሁን እዚህ ቁጭ ብዬ እንኳን ቢያንስ 3 ጊዜ አይቻለሁኝ ከፍቼ በማልስ ምን ተፈጠረ ምናምን ብዬ ማለት ነው። አንድ ሰው በዚህ ውስጥ እኮ ከገባ ሊደርሰኝ ይችላል ማለት ነው። እኔን አቴንሽንን ማግኘት ይችላል ማለት ነው። ሰዎችን የምንደርስባቸው መሳሪያዎች ናቸው እነዚህ። ግን ብዙዎቻችን ለመጠቀም ምን ለማለት ብዙ እንትን ስንል አለ። የዲጂታሉ ዓለም ይሄ የፈጠረው አዲስ ነሰሲቲ አለ። ሰዎች ዲጂታል ውክልና ኖሯቸው ያንን ብራንድ በግዴታ በዲጂታሉ ዓለም ውስጥ የሚወክልላቸው አካል ይፈልጋሉ። ይሄን ነው ግማሽ ስብእና የምንለው። ግማሽ ስብእና የድርጅቱ አንድ ስብእና ይኖራል። ከዛ ውጪ ደግሞ ሚዲያ ላይ ያለው የብራንድ ኢሜጅ አለ። ያንን ማዳበር የምንችልበት ነገር ሚዲያ ነው። እና እንደ ሚዲያ ሰዎች የሼክ አደም ቱላ ፋውንዴሽንን ኢሜጅ ማንጸባረቅና ወደ ህዝቡ ማስረጽ ብንፈልግ ያቅተናል ብላችሁ ታስባላችሁ? ብዙ ታምሮችን መስራት ይቻላል። ብራንድ ኢሜጅ ከሚፈጠርባቸው መሰረታዊ ነገሮች አንዱ ህዝባዊነት ነው። አንድ ድርጅት ለምን ይመስላችኋል ኮካኮላ ወይም ሌሎች ተመሳሳይ ድርጅቶች የዓለም ዋንጫ ላይ ስፖንሰር የሚያደርጉት? እዛ ስታዲየም ውስጥ ያለው ሰው እንዲጠጣ አይደል? ለነሱ ይሄ ምንም ያክል ማርኬት ላይሆን ይችላል። የሚፈልጉት ምንድነው? እዛ ውስጥ ትላልቅ ብሮችን ስፖንሰር አድርገው የሚያወጡት ለምንድነው? ለምን ያን ያክል ወጪ የሚያወጡት? በዛው ያክል ኮካ ተጠጥቶ ከእንትኑ ስለሚያገኙ ነው? አይደለም። የሚገነቡት ብራንድ ስላለ ብራንድ ደግሞ በትስስርም ይመጣል። በትስስር ይመጣል። አንተ ካንድ ትልቅ ዓሊም ጋር ፎቶ ስትነሳ የራስህን ስምና ከሳቸው ብራንድ ጋር ለማስተሳሰር እየሞከርክ ነው አይደል? በተዘዋዋሪ አሶሲዬሽን በመፍጠር አንድ ላይ ነን፣ መስመራችን አንድ ነው የሚል መልእክት እያስተላለፍክ ነው። ብራንድ የሚፈጠረው በእንዲህ አይነት ነገሮች ነው። ህዝባዊ መሆን ካለበት ህዝብ ባለበት ቦታ የሚሰሩ ነገሮች ያስፈልጋሉ ማለት ነው። ስለዚህ ሼክ አደም ቱላ ፋውንዴሽን ህዝባዊ መሆን ቢፈልግ ከማህበራዊ ሚዲያ ውጭ ሆኖ ሊያደርገው ይችላል ብላችሁ ታስባላችሁ? የሚቻል ነገር አይደለም። ህዝባዊ መሆን ከፈለግ ህዝብ ባለበት ቦታ የሚታዩ፣ የሚጨበጡ፣ የሚዳሰሱ ነገሮችን መስራት ይኖርብሃል። እነዚህን ለማድረግ ደግሞ ጠንካራ ቲሞች ያስፈልጉሃል፣ ወይም ደግሞ ያንተን ራዕይ ተሸክመው በዙሪያቸው ለመበተን ፈቃደኛ የሆኑ ሰዎች በዙሪያ ሊኖሩ ያስፈልጋል። ዲጂታል ውክልና ካለ፣ ሚዲያ ላይ የምትወከልበት አክቲቪቲ ካለ ስራዎች ይተዋወቃሉ፣ የምትሰራቸው ነገሮች። አንዳንድ ድርጅቶች አሉ አይደል፣ በጣም ብዙ ስራ ይሰራሉ፣ ብዙ አክቲቪቲዎች አሏቸው፣ ግን ለህዝቡ ወጥተው ስለማይተዋወቁ ሁልጊዜም ውስን ሆነው ይቀራሉ። ሚዲያ ላይ ሲወጡ ምን ይፈጠራል? ኔትወርክ የማድረግ እድሎች ይፈጠራሉ። ለምን? ብዙ ድርጅቶች ያቸዋል፣ ከነሱ ጋር ፓርትነርሺፕ ለመመስረት ይሞክራሉ፣ ይፈልጋሉ። እንዲህ ያለ እየተሳሰረ ይመጣል። ከማየት ነው አይደል? ሰዎች ከማየት የሆነ ነገር ሲያዩ፣ ለሆነ ነገር ኤክስፖዝድ ሲሆኑ፣ ለሆነ ብራንድ ኤክስፖዝድ ሲሆኑ
ለዛ ብራንድ አስተዋጽኦ ማድረግ የሚፈልጉት ነገር ሲኖር አስተዋጽኦ ያደርጋሉ ማለት ነው። ለምሳሌ እኛ እዚህ ያለ ነው ዛሬ ስለ ሼክ አደም ቶላ ፋውንዴሽን ለመስማት ኤክስፖዝድ ሆነን ማለት ነው። ምናልባት ለመጀመሪያ ጊዜ ሰማነው ሊሆን ይችላል። በቅርብ ጊዜ መሞታቸውን ሰምቻለሁ አላህ ይርሐማቸው። ግን በሳቸው ስም ፋውንዴሽን እንደተመሰረተ ያወቁት ዛሬ ነው ለምሳሌ። ምን ማለት ነው? እኔ ኤክስፖዝድ ሆንኩ ማለት ነው። ወይ በማህበራዊ ሚዲያ ወይ በሰው በሆነ መልኩ ብቻ ያንን ብራንድ እንዳውቀው ሆነ። ምናልባት ውስጥ የሚቀሰቅሰኝ ነገር አደርግ ይሆናል፣ የሆነ ነገር ደግፍ ይሆናል። ለምሳሌ ልደግፍ መጣው ማለት ነው። አንድ ብራንድ ላይ የሆነች ነገር ጣልኩ ማለት ነው። ስለዚህ ለሰዎች ኤክስፖዝድ መሆን ካለበት ብራንዱ ከሚዲያ ውጭ ይሄንን ሊያደርገው አይችልም። አንድ ድርጅት ብዙ አስባቸው በሚሰሯቸው ስራዎች እጅግ ገናና የሆኑ ነገር ግን ህዝብ ማያውቃቸው እንትኖች አስቡ። ህዝብ ያውቃቸው ማለት ምን ማለት ነው? የሚያገኙት ሪሶርስ ውስን ሆኗል ማለት ነው። ምክንያቱም ህዝብ ሪሶርስ ነው። ስለ አንድ ብራንድ ያለን ወቀትና ተጋላጭነት ለአንድ ተቋም ትልቅ ሪሶርስ ነው። በብራንዳቸው ብቻ ግዙፍ ስራዎችን የሚሰሩ እንትኖች ተፈጥሯል። ማህበራዊ ሚዲያ ላይ ብቻ የተፈጠሩ ብራንዶች ሚሊዮኖችን ማንቀሳቀስ የሚችሉበት ዘመን ላይ ደርሰናል። አንድ ቲክቶከር ጓዳው ውስጥ ቁጭ ብሎ እንደ ነገሩ በሚቀርጻ ጭልምልም ባለች እንትኑ ዛኒ ጋባ ቤት ውስጥ ቁጭ ብሎ በሚሰራት ስራ ሚሊዮኖችን ማናገርና ተጽዕኖ መፍጠር የሚችልበት ዘመን ላይ ደርሰናል። ይሄ የብራንድ ተጋላጭነት የሚዲያ ተጋላጭነት እጅግ በጣም ለተቋማት አስፈላጊ እንደሆነ መረዳት ያስፈልጋናል። በጣም ትልቅ የክፍተት ስላለ ማለት ነው። ትላልቅ ድርጅቶች እንኳን ሁለት ሶስት እንኳን የሶሻል ሚዲያ ቲም የላቸው። ካላቸውም እንዲሁ ራሳቸውን ለማስደሰት አንድ ሁለት ወር ያደርጉና ሁለት ጊዜ ደግሞ ሲቆነደዱ አይጠቅመንም ብለው ይወጣሉ፣ ወይም አያስፈልግም ብለው ይተውታል። እንደ ትርፍ አንጀት ነው የሚቆጠረው። ይሄ እኔ ቀደም ይሄንን ሳይ ምናልባት የሶሻል ማን ነው የሼክ አደም ቶላ ፋውንዴሽን የሶሻል ሚዲያ እና የሚዲያ ቲም የወርልድ ፕሬስ ኦፊስ የትኛው ቢሮ ውስጥ ይሆን የሚቀመጠው? የአባጅፋር ክላስ ሩም ውስጥ ይሆን ወይስ እንትን እያልኩ ሳስብ ነበር። የሶሻል ሚዲያ ቲም ይኖረው ይሆን የሚያክል ግዙፍ ተቋም እያልኩኝ ሳስብ ነበር። እና በተለይ ይሄ ክፍተታችን ነው። በዓለም አቀፍ ደረጃ ክፍተት አለ። በተለይ ደግሞ እንደ ኢትዮጵያ ሙስሊም በጣም አሳዛኝ ሁኔታ ላይ ነው የምንገኘው። ሐቂቃ አካውንት እንኳን አካውንት መኖር እኮ ይሄ ቤዚኩ ነገር ነው አይደል? ሶሻል ሚዲያ ላይ አካውንት መኖር እኮ አንድ ነገር ነው። በአካውንትህ ደግሞ በቋሚነት ለዓላማ ይጠቅመኛል ብለህ በሚል የምታስባቸውን ነገሮች አለመስራት ደግሞ ሌላ እንትን ነው። ብዙ ብራንዶች ይፈልጋሉ፣ ፍላጎት አላቸው፣ ንያ አላቸው፣ ግን እዚህ ነገር ላይ እንትን አይሉም እና ህዝባዊ ባለመሆናቸው ይቆጫሉ። ዛሬ ከአንድ ሰው ጋር ቁጭ ብዬ ነበር እና ስለ ድርጅቱ እየነገረኝ ነው። ምንም በቃ ሊመጣልን አልቻለም፣ ብዙ ሰው አያውቀንም እና እስካሁን ድረስ የምንሰጠው አገልግሎት ምን እንኳን ልዩና ተፈላጊ ቢመሳሰሩበትን ነገሮች መስራት አለበት። ለምሳሌ ቀጥታ በሆነ ከምግብ ዘርፍ ጋር የተያያዘ የሚሰራ ተቋም ካለ ከምግብ ጋር የተያያዙ እንትን የሚሰጡ ማን ነው ቫሊዩ የሚሰጡ ኮንቴንቶችን ፕላን አውጥቶ እንትን አድርጎ ከዛ ጋር ከጥቅም ጋር ከቫሊዩ ጋር መተሳሰር መቻል አለበት እንጂ ቀን ሲሰራ የዋለውን መዘገብ ብቻውን ለሰዎች ለተመልካቾች የመልካም አሶሲየትድ ብራንድ አይፈጥርም። እና ሐቂቃ እንዲህ አይነት ነገሮች ላይ ትኩረት ሰጥቶ ብዙ መስራት ያስፈልጋል። ይሄ ደግሞ በጣም ክፍተታችን ነው ብለን ነው የምናስበው። በሶሻል ሚዲያ ሐቂቃ ተአምር መስራት ይቻላል። በጣም ግዙፍ ሙዕጂዛዎች ነው ያሉት እዛ ውስጥ። እዛ ውስጥ ገብተን ግን ለመስራት ከኒዕማው ለመዛቅ ሁላችንም እንትን ማድረግ አለብን። በቻልን ያክል ሼክ አደም ቶላ ፋውንዴሽንን እንግዲህ በራሳችን የተጽዕኖ ሰርክሎች የሚጠበቅብንን ኃላፊነት እንወጣ ዘንድ ጥሪ ያደርጋለሁ። እጅግ በጣም አመሰግናለሁ። ተቋም ግንባታ በራሱ በአንድ ማህበረሰብ ግንባታ ውስጥ በጣም ትልቁ ስቴፕ ነው። ምንድናቸው ጥቅሞች የሚሆኑ ከሞላ ጎደል ይስሐቅ ስለነካው እያለውን ብቻ ነው የምነግራችሁ። እሱ ብዙ ሳይንስ አደረገው። በአጭሩ ይሄ የተቋም ግንባታ ሂደት አንድ ማህበረሰብ ራሱን ከሚያሻግርባቸው መሰረታዊ ድልድዮች መካከል አንደኛው። ወደድንም ጠላንም እንደ ህዝብ በዚህ ሀገር ውስጥ ዋጋ ያለው ስራ መስራት ከፈለግን ተቋማትን መመስረት ለነገ የማይባል ስራችን ነው። እነዚህ ተቋማት ትልቅ ሊሆኑ ይችላሉ፣ ትንሽ ሊሆኑ ይችላሉ፣ አቅም ሊኖራቸው ይችላል፣
ሊያንሰቸው ይችላል ተጀምረው ሊቆሙ ይችላሉ እጅግ በጣም ብዙ የተጀመሩ የገንዘብ ማሰባሰብ ስራዎችን ሰምታችሁ ሊሆን ይችላል ሁሉም ስህተት አይደለም ይሄ 100% ነው ምነግራችሁ ህዝብ ማህበረሰብ የራሱን ማንነት ለመግለጽ በሚያደርገው እንቅስቃሴ ውስጥ የመጀመሪያው ደረጃ የመጀመሪያው የጉዞ ደረጃ ተቋምን መመስረት ማሰብ ነው ያሰበቀን ተቋምን በህልም መሰረታል ከዛ ደግሞ በአካል መጥቶ ተባብሮ መሰረታል ፋውንዴሽን ይሆናል በሂደት ያ ፋውንዴሽን ገንዘብ ይሰበሰብለትና ወዴት እንደሚሄድ ግራ ሊገባው ይችላል ዳትስ ናቹራል ኢትስ ቱ ናቹራል በጣም ተፈጥሯዊ ነገር ነው የትም ዓለም ላይ የተቋማት ግንባታ በዚህ ሂደት ነው ያለፈው ተቋሞቻችንን ግን አንድ ስቴፕ ለማሻገር ሌሎቹ ያልሰሩትን ስራ የሻደም ቱላ ፋውንዴሽን ልጆች አስበው መጥተዋል which is የተቋሙን እውን መሆን በመሬት ላይ ለማስረጽ የሚያስችልን የጀርባ አጥንት የሚዲያ ተቋማትን ሰብስቦ ሐሳቡን በማጋራት በህዝብ ውስጥ ቋሚ የሆነ ስም እንዲሆን ማድረግ ነው ሁላችሁም ስለመውጣት አስተውሳላችሁ በሶስት ሳምንት ውስጥ የህዝብ አጀንዳ እንዲሆን ያደረጉት ዱዓቶች አይደሉም ኡስታዞች አይደሉም እነታው ማውራት ስላልለብ የሚዲያ ተቋማትና ሚዲያ ላይ የሚንቀሳቀሱ ከዲጂታል ሚዲያ እስከ ሶሻል ሚዲያ ያሉ ግለሰቦች ናቸው ግማሾቹ ቲያትር ሰሩበት ግማሾቹ ነሽዳ ሰሩበት ግማሾቹ ግጥም ጻፉበት ግማሾቹ የማህበራዊ አንቂዎች የዕለት ተዕለት ሁለት መስመር ጻፉበት በሂደት የሚዲያ ላይ ወጥተን የምንናገር ሰዎች እነሱ የተጠቀሙትን ተጠቅመን ያወራ ነው ተፈጥሯዊ ሂደት የሰው ልጅ አጀንዳውን የሚሸጥበትን ሜዳ በአግባቡ የተረዳለት አጀንዳው የምር ይሆናል ስለዚህ ይሄንን የሚዲያ አካላት ጠርተው ማናገራቸው በራሱ ሁለተኛ የስኬት መሰላል ላይ መቆም ነው አዲስ ልምድ ነው አዲስ ያሰራል ሂደት ነው ሁላችንም ወናችን መቆም ይጠበቅብናል ሻደም ቱላ ፋውንዴሽን አምስት ነገር ነው ያመጣው በያስባለው አሁን ከፊላ ገለጻን የሰማሁት አምስት ነገር ነው ያዘው አንደኛው አይደንቲቲ ነው ያዘው ማህበረሰብ በምንም አይነት መልኩ ራሱን ማቆም የሚችልበት አይነት አይሆነ መሰላሉ ማንሰሶ ማንነቱን መግለጽ ይችላል የኢትዮጵያ ሙስሊም ማህበረሰብ ኢንተግሬትድ የሆነ እርስ በርሱ የተሳሰረ ለዘመናት የዘለቀ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ በአንድ ትንፋሽ መተንፈስ የሚያስችል ማንነት ያዘለ ህዝብ ነው ራሱን የቻለ አንድ ኢንቲቲ ነው ያለው ሻደም ቱላ ፋውንዴሽን አይታችሁ ከሆነ ከስም አወጣጥ ምናልባት በኋላ ኮሜንት እናረጋግባቸው ነገሮች ሊኖር ይችላል አባጅፋር ሲባል የሆነ የጅማ አይደንቲቲ የሚስል አርክቴክቸራል ዲዛይን ቢሆን መርጣለሁ ስለ ሐረን ሲወራ ሐረን የሚገልጽ አርክቴክቸራል ዲዛይን ቢሆን መርጣለሁ ስለ ሸዒሳ ከጥባሪ ሲወራ ያንን ሞዳሊቲ ለምሳሌ ኮፍያዎቻቸው አሉ አይደል እነዛን አምስት የስልምና መሰረት ባደረገ መልኩ ዲዛይን ቢደረግ መርጣለሁ ቢኮዝ አይደንቲቲ ማለት መልእክት የምታስተላልፍበት አንተ ማንነትን የምትገልጽበት ሜዳ ማለት ስለሆነ ዳትስ ኦል ሁለተኛው ታሪክ ነው ያዘው ታሪክ ወደድንም ጠላንም ነገን የምንኖርበት ሜዳ ማለት ነው ዛሬ ቆመን የምናወራው ስለ ትላንት ስናወራ ብቻ ነው ትላንት የሌለው ማህበረሰብ ዛሬ የለውም ነገ አይደለም አይኖርም በነገራችን ላይ ዛሬ የለውም ከየት እንደሚቆም ነው ገና የሚገባው ኢትዮጵያ ውስጥ ሀገር እየተገነባ ሀገር እየተሰራ ነው ያለው ይሄ ሀገር የሚገነባ የሚሰራበት ሀገር ደግሞ ሄትሮጂኒየስ ነው በጣም ቅይጥ ነው አንድ ማንነት የለውም በዚህ ውስጥ ሁሉ መቆም የምንችለው ትላንት የነበረን ነገር ማውሳት የምንችልባቸው መጽሐፍቶች ንግግሮች ዲስኩሮች ግጥሞች ዜማዎች እንዳሉን ሁሉ ተቋማቶቻችንም የታሪክ አምሳያዎቻችን ሲሆኑ ነው ሻደም ቱላ ፋውንዴሽን የታሪክ አምሳያ ለመሆን የተነሳው ኢትስ በጣም ኢምፖርታንት ነገር ይመስለኛል ሌላኛው ይሄ ሃይማኖት ነው እምነትን ያዝ ነው ራይት አይደለም እንደሌላው ማህበረሰብ የታሪክና የማንነት አንጓ ብቻ ይሸከምን አይደለንም ዛሬ ላይ ቆመን ስለነዚህ ሁሉ ነገሮች እናወራ ስለ አኺራ ስለመነጋገር ነው አፍተር ኦል የሁሉም ነገር ማሰሪያው የአላሁ አዘወጀልን ውዴታ በመድር ላይ ተحقيق አደረገን እዛም ደግሞ በሽልማት መልኩ ማግኘት ነው
رايت ايهنن سبيريتشوال ليجاسي ايهن سبيريتشوال ماننت لماستلالف انيا لنابركت منچلو علمون انيا لنابركت منچلو يشريعون يمتلالفيا سنسلت نو بلو يا تمرت تقوام لمجنبات تنستوان معناتنو ازي ايه براسو عند منفساوي شغغرنو عند ماهبرسب ايدنتيتيون تاريخون كهيمانوتو كامنته كماننته غارا وسط يالون مالنس يتساسر يبلطه يغلصال انيا منتساسربت انتيتي دغما يولو شي شي ساكات بارين كاشا كحسنين جامو حسنين جامور كسلطان علي ميران ليساسر ميچلو غمر منم ايدن ቋንቋ አሳስራቸው ቦታ አሳስራቸው ሪያሊስቲክ ነው የሚያሳስራቸው ምናቸው ነው እስልምናቸው ይሄንን ዒልሙን በመካደም ዕውቀቱን በመካደም ይሄንን የጻናትና አዛውንቶች እንክብካቤ ማዕከል በመፍጠር በዛ ውስጥ የእስልምናን ርህራዬ የእስልምናን እርዳታ የእስልምናን ደግነት የደግነት ስልጣኔ መሆኑ በመናገር መሰል ነገሮች በመስራት ሻሃደምቱ ለደግሞ ረህመቱላሂ ተዓላ አለይ ሲሰሩት የነበረው በማህበረሰብ ውስጥ የዘለቀ የዒልም ተሰስር በነገራችን የትም ቦታ አታገኙት ምህን እኔ በጣም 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 ልዩ ሆነ ስራ ዕውቀትን በማህበረሰብ ውስጥ ማቆም በፈልግን የሀገራችን ክፍል ውስጥ መሰማራት እንችላለን በጥልቀት ማቀውን የወሎን መስመር ከሰሜን እስከ ደቡብ ያሰለጠንኩበት መስመር መናገር እችላለሁ ዕውቀት ህዝብ ውስጥ የለም ዕውቀት በደረሳውና በመሻይኾች እጅ ውስጥ ያለ شارمتنا بمترشح اكبابي بتلي بتام بتكرت يسروت نجر اوقاتو يا حزب موار علبت مكنياتو مني انا درسه بيچات يا عزت جنت انغبا ايه ماهبرسم يزورنبت ماهبرسم يني يطياقي ماكل نو بلا واسبو اينن ماهبرسم لمانقات يهدوبتن سرا بكتمو ياسغبا فاونديشن نو ايه يتوصل لغروج بحالاناين በግልም ስናወራ ኮሜንት ማረጋቸው ነገሮች ይኖራሉ ግን ያን ስፒሪቹዋል ሌጋሲ ምክንያቱም ሻአደምቱላ ዒልም ብቻ አይደለም የነበራቸው ሻአደምቱላ ተቅዋቸው ወራቸው ዙህዳቸው የነበራቸው ከማህበረሰብ ጋር ተስ ያን የሚያሳዩ ነገሮች በደም መካተት አለባቸውና ሌላኛው ምናስተላልፈው ሌጋሲ ነው ሻአደምቱላ ረህመቱላሂ ተዓላ ያለፉ በጣም የወደድኩት ነገር በህይወት የሌሉ ሰዎች ብቻ ምስል ይደረጋሉ ብዬ ነበርና ሻህመድ ወንተርን አገኘዋቸው ሸብራይምን አገኘው it's really critical በጣም ሰው ማንነቱን የሚያስተላልፈው እየዘረጋ ሲሄድ ነው ማለት ነው እጁን ጨብጦ ይሁንና መስመሬ ሲል ነው በእኛ ቋንቋ ማሳይ ይባላል እና ወሎምቴን ማሳ ነው ሌላ ነገር የለውም ሰውየው ያደረበትን መንፈስ የሚያሳድርበት ነገር የሚያሳድርበት አካል ያስፈልጋል ማለት ነው የሬጋሲ ጉዳይ በጣም ኢምፖርታንት ነው ሳቸው የሚያፉበት ነገር ነው በደንብ ያየሁት ነው ሌላኛው የማህበረሰብ ትስስር ማጽደቅ ነው ኢምፖርታንት ነው የኛ ማንነት እውነት የሚሆነው ሰሜንና ደቡብ ምስራቅና ምዕራብ በእውነት ሲተሳሰሩ ብቻ ነው አደረው ከወለኔው ወለኔው ከሀዲያው ሀዲያው ከትግሬው ትግሬው ከአፈሩ ካልተሳሰረ በስተቀር ኢትዮጵያ ውስጥ በዚህ ሄትሮጂኒየስ ማንነት ውስጥ የምናሞቅ እንጂ የምናዳምቅ እንጂ የምንቆም ህዝብ መሆን አንችልም በጣም ኢምፖርታንት ሶሳይቲ ይሄን ማህበረሰብ ኢንተርኮኔክት ለማድረግ ሐሳብ እንኳን መኖሩ በጣም ትልቅ ነገር ነው ይያስባለሁ የመጨረሻው ህዝባዊ ለማድረግ መጣራቸው ነው ፐብሊሲቲ ነው በይሄንን ተቋም ፊናንሻራ ስንታችሁት ጎን ይሄ ተቋም የኔ ተቋም አይደለም እኔ ለመምራት የመጣው ጎን በነገራችን ላይ ፊላም አናንም አረር ድሬዳዋ ምናምን ትልቅ ተጽዕኖ አላቸው ማህበረሰቡ ዘንድ ማለት ነው ረጅም ጊዜ ቆየ ፋውንዴሽን እንዳላቸው አቃሉ ይሰራሉ ምናምን ግን አንድ ነገር አምኗል የልብምቱ ሽክክሪቱ ያለው አውታሩ ያለው ነው ሁላችንም ዘንድ ነው ሁላችንም ያለነው እዚህ ከተማ ውስጥ ነው ራይት እዚህ ይሄንን ኤግዛምፕሊፋይ ለማድረግ ይሄንን በመሳሌነት ወስዶ የህዝብ ተቋም ለማድረግ የተሻገረበት መንገድ ሪሊ ኢምፕረስ አድርጎኛል ወድጄዋለሁ ወደ ሚዲያ ተቋም ለምን መጣ አምስት ነገር ወይ ስድስት ነገር እንደተሰሩለት ነው የመጣው እና ይሄንን ደግሞ መቀበል ግዴታ ይመስለኛል አንደኛ ፓብሊክ ሞቢላይዜሽን እንድትሰሩ ይፈልጋል ህዝብን አንቀሳቅሱልኝ ነው ማን ያንቀሳቅሳል አዱኛው ሙጬ ካልጻፈ ተፈጥሯዊ ነገር ነው ነገር ካልጻፈ ማን ያንቀሳቅሳል ስለዚህ እናንተ ዘንድ ያለ ሰርክል ኦፍ ኢንፍሉዌንሳችሁ ውስጥ ያለ ኃይል አለ ይሄንን ኃይል ለማንቀሳቀስ አግዙኝ ነው ሚዲያ
ይሄንን ተቋም ደግሞ ፎርማል በሆነ መልኩ ደግሞ ለማስተዋወቅ ባንድ ለማድረግ ደግሞ ከሶሻል ሚዲያው በተጨማሪ የማስ ሚዲያ አካላት ያስፈልጉናል። ዲኖ የሚዲያ ተቋም አላቸው። ይሄ የሚዲያ ተቋም ሙዛና ዲኖ ቆሞ ማስተዋወቅ መቻል አለባቸው። ራይት? ይሄ ብቻውን ደግሞ በቂ አይደለም። ፓብሊክ ሞቢላይዜሽን የሚሰራው በህብረተሰቡ በሚያምኑ ጭንቅላት ጭምር ነው። ኻሊድ አለ አሁን የአዲስ አበባ መጅሊስ የህዝብ ግንኙነት ኃላፊ ነው። ክሪቲካል ነው በጣም ይሄ። እዚህ ከተቋማት እስከ ዲጂታል ሚዲያ ከዲጂታል ሚዲያ እስከ ማስ ሚዲያ ሰው ወርዶ ፓብሊኩን ሞቢላይዝ አድርጉልኝ፣ ብር ብቻ ሳይሆን ብራንድ አድርጉኝ ነው፣ ተቋም አድርጉኝ፣ ፕሮፖጋንዳ ስሩልኝ ነው ያለ ያለው። ፕሮፖጋንዳ ስሩ። ይሄንን ስራ ስሰራ ደጋፊ ያለው ተቃዋሚ ያለው ሜዳው ምቹ አይደለም፣ ኮረኮንች ይበዛል። እናንተ ጋር አብሬ ከቆንኩኝ ግን ፕሮፖጋንዳውን ሴት ታደርጋላችሁ። ከዛ ደግሞ ውጤታማ የሆነ ተቋም መፍጠር እንችላለን ነው። ሌላኛው ያለ ፕሮሞት አድርጉኝ ነው፣ አስተዋውቁኝ። እኔ ተቋሙኝ ወጥቻለሁ በቻልኩት መጠን፣ ግን አስተዋውቁኝ። እናንተ ካላስተዋውቃችሁኝ ውጤታማ መሆን አልችልም። ሻደም ቱላ ፋውንዴሽንን ሜክ ኢት ፐብሊክ ኦፒኒየን፣ የማህበረሰብ ራዕይ አድርጉት፣ የማህበረሰብ ቋንቋ አድርጉት። ሞጣ ብለን የማህበረሰብ ቋንቋ አድርገናል አይደል? በጣም ትልቅ ተጽዕኖ ፈጥሯል አይደል? በዚህ መልኩ የማህበረሰብ ኦፒኒየን አድርጉኝ፣ የህዝባዊ ኦፒኒየን አድርጉኝ። የምሰራው ስራ ያሳምነኛል። ስድስተኛው የእናንተ ኃላፊነት ይመጣል። ማንም ሰው ሚዲያ ጋር ሲመጣ እንዳለው አሁን ኢሳቅ እንዳለው ሚዲያ ቀላል ነገር መስሏችኋል። ሚዲያ ማለት ገቢዎች ማለት ነው። ሚዲያ ማለት ኦዲተር ማለት ነው። ሚዲያ ማለት ፖሊስ ማለት ነው። ሚዲያ ማለት የፍትህ ተቋም ማለት ነው። ሚዲያ የቼክ ባላንስ ተቋም ነው። ሻደም ቱላ ፋውንዴሽን ለምሳሌ ለዚህ ፕሮጀክት የሳም ሶርት ኦፍ ቢሊየንስ ኦፍ ብር ያስፈልገኛል ቢል፣ ለምሳሌ ይሄን ለመስራት በእርግጠኝነት የሆኑ ቢሊየንስ ያስፈልጋሉ አይደል? ሚሊየንስ አይበቃውም በእርግጠኝነት። የሁሉ ኮምፕሌክስ ሆቴል ምናምን ሎጅ ምናምን ኖሮት በእርግጠኝነት ከሶስት ከአራት ቢሊየን ብር በላይ ያስፈልገዋል። ስለዚህ ይሄንን ፕሮጀክት እውን ለማድረግ ብር ልሰበስብ ነው ብሎ እዚህ ሲመጣ ማለት ነው። እናንተ አሁን ካሚልም ወጥቶ ቢሰበስብ ሶፊያንም ወጥቶ ቢሰበስብ ምናምን የሰበሰብከውን ብር የት አደረስከው የሚል ቼክ ኤንድ ባላንስ ነው የሰጠው ማለት ነው። ሌባ ምን መሰላችሁ? አሳላጅ ነው የጠራው፣ የቼክ ኤንድ ባላንስ ተቋም ነው የጠራው ማለት ነው። ስለዚህ እናንተ ደግሞ ማመን አለባችሁ፣ ቼክ ኤንድ ባላንሱን ለመስራት ማመን አለባችሁ። አውጥታችሁ እዚህ የቦርድ አካላት አምነው መጥተዋል፣ እኛ ነን ብለዋል። ቁጭ አድርጋችሁ ጠይቃችሁ መርምራችሁ ይሄንን ጉዳይ ፓብሊክ ኦፒኒየን አድርጋችሁ በኋላ ደግሞ ቼክ ኤንድ ባላንስ እንድትሰሩ ነው የፈለገው ማለት ነው። የእናንተ ሚና ከፓብሊክ ሞቢላይዜሽን እስከ ቼክ ኤንድ ባላንስ የደረሰ ነው ማለት ነው። እና ይህንን አቅም ሳታሳንሱት ቀላል ኤግዛምፕል ስታችሁ ለአንድ ሼህ ገንዘብ የሆነ ነገር መግዛት ፈለግንና የማታ ላይ ዝም ብሎ ሀሳብ መጣልንና ለአዱኛውም ጠይቄው ነበረ፣ ለምን የቴሌግራም ግሩፕ ላይ አንሞክረው ምናምን ተባለና በአንድ ቀን ከግማሽ ምናምን ለሚበቃው ብር ተሰበሰበ ማለት ነው። የትም አልሄደም። የሰማ ሰዋል የት ማንም ሰው አልሰማም በእርግጠኝነት። አሁን ሸኽየው ሲሸለሙት ምናምን ልትሰሙ ትችላላችሁ። ኢንድ ኦፍ ዘ ስቶሪ። እዚህ የሆነ ሰርክል ኦፍ ኢንፍሉዌንሱ ሰው በራሱ ሰርክል ኦፍ ኢንፍሉዌንስ ውስጥ ጥቂት የማይባሉ ብሮችን በአመኔታው መሰብሰብ ይችላል። አት ዘ ሴም ታይም ቼክ ኤንድ ባላንስ ግን ይደረጋል። ስለዚህ ሚዲያ ትልቅ አቅም ነው። ይህንን አቅም ከነዚህ መሳሪያዎች አንጻር አግዘናቸው የሻደም ቱላ ፋውንዴሽን ሳይሆን የምናቆመው ቅድም የነገርኳችሁን ማንነታችንን፣ ታሪካችንን፣ መንፈሳዊ ተንደንሲያችንን የምናቆምበት ተቋም እንስራ ነው። ወላሁ አዕለም። አላህ የጀመረውን ያስጨርሰን። ብስሚላ አልሐምዱላ ሰላቱ ሰላሙ አላ ረሱሊላህ አላሁመ ጅዐል ጀምዐና ሃዛ ጀምዐን መርሑማ ወላ ተጅዐል መዐና ሸቅየን ወላ መርሑማ። እንደ ጀምር ነው የምንጨርሰው። አላህ አድርገን ጀምረነዋል፣ አይተነዋል። ይህን በሰላም የምንጨርሰው አላህ አድርገን። እንደ ጀምር ነው የምንጨርሰው አላህ አድርገን። የኡማው አይን ማረፊያ፣ የኢትዮጵያ ሙስሊሞች አይን ማረፊያ። ሀረር ሲጠቀስ እስላም ይጠቀሳል፣ ሙስሊሞች ይጠቀሳሉ። ያን የተሸከመው የራሱ ያደረገው ታሪኩን የራሱ ያደረገው አካል እየሞተ ነው፣ እያለቀ ነው። የለም ከ30 ዓመት በኋላ የለም። ይህን የሚቀበል ተቋም አቅም ያለው ተቋም ስለሚያስፈልገን መጠናል። አላህ ሻደም ቱላን አስመስሎ የሀረርን ታሪክ ሊመልስ አምጥቷል። በዚህ አሻራ ውስጥ ሚናችን ወይም ደግሞ አስተዋጽኦአችን ይኖር ነው። ስለዚህ አላህ እንደሚያደርገው ተስፋ እናደርጋለን። ወሰለላሁ ዐለ መሐመድ ወዐለ አሊሂ ወሰለም።